ሰላም ጤና ይስጥልኝ እንደምንላችኋል የተወደዳችሁ ተመልካቾቻችን ከአባይ ቴሌቪዥን የግንቦት 26 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌደራል መንግስት ኮሙኒኬሽን ሚኒስትሩ ማስተባበላቸውን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የሚኒስትሮች ምክር ቤት የ2015 ዓመተ ምህረት በጀትን 786 ቢሊዮን ብር እንዲሆን ወሰነ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ በ2015 የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር እንዲሆን ውሳኔ አሳልፏል። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችን ማቋቋም እንዲሁም ከ2015 እስከ 2019 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ መሆኑን ተመልክቷል። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊየን፣ ለካፒታል ወጪ 218.11 ቢሊየን ብር እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊየን እና ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊየን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊየን ብር ሆኖ ቀርቧል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 ረቂቅ በጀት ላይ በስፋት ከተወያየ በኋላ ግብአቶችን ከማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ሰሞንኛው የመንግስት እርምጃ ከእጁ እየወጣ ያለውን ስልጣን ላለማጣት ነው ሲሉ ፖለቲከኛው ይልቃል ጌትነት ተናገሩ። መንግስት በተለይም ከሰሞኑ በአማራ ክልልና በአዲስ አበባ ከተማ የህግ ማስከበር በሚል በጀመረው ዘመቻ በክልሉና በከተማዋ በርካታ ጋዜጠኞች፣ የማህበረሰብ አንቂዎች፣ የጦር መሪዎችና የፖለቲካ ፓርቲ አባላት ላይ እስርና ፈና እየፈጸመ ነው ሲል ኢሰመኮን ጨምሮ በርካታ የመብት ተሟጋቾችና የፖለቲካ ፓርቲዎች ሲገልጹ ቆይተዋል። የመንግስትን ሰሞንኛ ሁኔታ በተመለከተ አስተያየታቸውን የሰጡት የህብር ኢትዮጵያ ፓርቲ ምክትል ሊቀመንበር ኢንጂነር ይልቃል ጌትነት መንግስት ከሰሞኑ እየወሰደ ያለው እርምጃ ከእጁ እየወጣ ያለውን ስልጣን ላለማጣት ነው ብለዋል። መንግስት በተለይ በአማራ ክልል ስልጣኑ በሂደት ከእጁ እየወጣ ነው ያሉት ፖለቲከኛው የፌዴራሉ መንግስት እየፈጸመ ያለው ሰሞንኛው እስር ስልጣኑን ለማጠናከርና ፖለቲካዊ አላማ ያለው ነው ሲሉም ለአሶሺየትድ ፕሬስ በሰጡት ቃል ተናግረዋል። ህወሓት የከፈተውን ጦርነት ለመመከት በተደረገው ውጊያ ጦር የመሩ ያስተባበሩና ድጋፍ ያደረጉ ሰዎችም እየታደኑ ለእስር ተዳርገዋል ያሉም ሲሆን ጠበቃቸው በቅርቡ ለእስር መዳረጋቸውንና አመጽና ሁከት በማነሳሳት መከሰሳቸውን ገልጸው ለራሳቸውም ደህንነት እንደሚሰጉ ጠቁመዋል። በዋከምራ ብሔረሰብ አስተዳደር ዞን ለሚገኙ ተፈናቃዮች ድጋፍ እንዲደረግ ተጠየቀ። በህወሓት ወራሪ ቡድን ተፈናቅለው በችግር ላይ ለሚገኙ ወገኖች የሚደረገው ድጋፍ ተጠናክሮ እንዲቀጥል የዋከምራ ብሔረሰብ አስተዳደር ጥሪ አቅርቧል። የዞኑ ዋና አስተዳዳሪ ዶክተር ስቡህ ገበያው በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ህወሓት በፈጸመው ወረራ የዋከምራ ብሔረሰብ አስተዳደር ለዘርፈ ብዙ ችግሮች መጋለጡን ተናግረዋል። አሁንም ድረስ በወራሪ ቡድኑ ስር ያሉ አካባቢዎች መኖራቸውን የተናገሩት አስተዳዳሪው ችግሩ ዕለት ከዕለት እየተባባሰ መምጣቱን ገልጸዋል። ከነዚህ መካከል የተፈናቃዮች ቁጥር እየጨመረ፣ የእርዳታ አቅራቢዎች ቁጥር እየቀነሰ መምጣቱን አንስተው አሁን ላይ በሶስት የመጠለያ ጣቢያዎች ከ89,000 በላይ ተፈናቃዮች መኖራቸውን አሳውቀዋል። ከነዚህም ውስጥም 16,000 የሚሆኑ ተፈናቃዮች ብቻ በመጠለያ ውስጥ እንደሚገኙ ገልጸው ከ70,000 በላይ ተፈናቃዮች መጠለያ ያላገኙ መሆናቸውንም ገልጸዋል። መጪው የክረምት ወቅት በመሆኑ እነዚህ ወገኖች መጠለያ እንዲያገኙ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉም ጥሪ አቅርበዋል። በመተማ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች እርምጃ ተወሰደባቸው። በመተማ ወረዳ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች በተካሄደ ኦፕሬሽን መመታታቸውን እንዲሁም ቆስለው በቁጥጥር ስር መዋላቸውን የወረዳው ፖሊስ አስታውቋል። በትናንትናው ዕለት በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ልዩ ስሙ ጎርድን በተባለው ተራራ በተደረገ ኦፕሬሽን ሰው በማገት ወንጀል ሲፈለጉ ከነበሩ አራት ግለሰቦች መካከል ሁለቱ ሲመቱ፣ ቀሪዎቹ ሁለት ተጠርጣሪዎች ግለሰቦች ደግሞ ቆስለው በቁጥጥር
በቁጥጥር ስር መዋላቸው ነው የተገለጸው። በተመሳሳይ ከቀናት በፊት በዚሁ በምዕራብ ጎንደር ዞን መተማ ወረዳ ሰው በማገትና ሰው በመግደል ሲፈለጉ የነበሩ 3 ግለሰቦች እርምጃ እንደተወሰደባቸው የወረዳው ሰላምና ደህንነት ጽሕፈት ቤት አስታውቆ ነበር። ይህ በእንዲህ እንዳለ በወረዳው አኩርፈውም ሆነ ሸፍተው የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ ድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በመቀላቀል በሰላም እንዲኖሩ ፖሊስ ጥሪ አቅርቧል። ለ55 የፌደራል ፖሊስ ከፍተኛ መኮንኖች የማዕረግ እድገት መሰጠቱ ተነገረ። የፌደራል ፖሊስ ዋና ጠቅላይ መምሪያ ለ55 ከፍተኛ መኮንኖች የስትራቴጂክ የማዕረግ እድገት መስጠቱ ታውቋል። ከከፍተኛ መኮንኖች መካከል 12ቱ ከረዳት ኮሚሽነርነት ወደ ምክትል ኮሚሽነርነት የተሸጋገሩ ሲሆን 43 የሚሆኑት ደግሞ ከኮማንደርነት ወደ ረዳት ኮሚሽነርነት ማዕረግ የተሰጣቸው መሆኑ ተነግሯል። የስትራቴጂክ ማዕረግ እድገቱ የተሰጣቸው ከፍተኛ መኮንኖች በስራቸው በተግባር ተፈትነው ያለፉ፣ በትምህርት ዝግጅታቸው የመጀመሪያ ዲግሪና ከዛ በላይ ያላቸው፣ በመምሪያ ኃላፊነት 4 ዓመት ያገለገሉና በስራቸው በሰራዊቱ ዘንድ የተመሰከረላቸው እንደሆነም ተጠቅሷል። የማዕረግ እድገቱ የተሰጠው ከፌደራል ፖሊስ ዋና ጠቅላይ መምሪያ፣ ከአዲስ አበባ ፖሊስ ጠቅላይ መምሪያና ከድሬዳዋ ፖሊስ ጠቅላይ መምሪያ መሆኑም ተነግሯል። እንደ ዋልታ ዘገባ በስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። አቶ ደመቀ ባደረጉት ንግግር የወንጀል ባህሪያት እየተቀያየሩ የተለያዩ አካላት ሀገራችንን ለመበተን፣ ዜጎቻችንን ለመፈተንና የደህንነት ስጋት ለመፍጠርና ተገማች ያልሆነ ህይወትና ኑሮ እንዲኖር ለማድረግ ከፍተኛ ጥረት እያደረጉ ነው ብለዋል። ይህንን ለመመከት ሲባል ኢትዮጵያን ወደ ከፍታና ወደ በለጸገ ጉዞ ለማሸጋገር የፖሊስ ቁመናና ውጤታማነት እጅግ በጣም ወሳኝ መሆኑን አንስተዋል። የኢትዮጵያ አየር መንገድ የመንገደኛ አውሮፕላኖቹን ወደ እቃ መጫኛነት እየቀየረ መሆኑ ተገለጸ። የኢትዮጵያ አየር መንገድ እየጨመረ የመጣውን የእቃ ጭነት አገልግሎት መሰረት በማድረግ የመንገደኛ አውሮፕላኖቹን ወደ ካርጎ አውሮፕላን እየቀየረ መሆኑን አስታውቋል። አየር መንገዱ የተደራጀ የጥገናና የቴክኒክ መሰረት ልማት መያዙ በቀላሉ በኮሮና ቫይረስ ተጎድቶ በነበረው የአቪዬሽን ኢንዱስትሪ በማገገም ላይ ይገኛል። አየር መንገዱ በኮሮና ቫይረስ በተቀዛቀዘው የመንገደኞች በረራ ምክንያት 25 የመንገደኞች አውሮፕላኖቹን ወደ እቃ ጫኝ አውሮፕላን ቀይሯል። ከሳምንት በፊት ደግሞ አየር መንገዱ ተጨማሪ 5777 የእቃ ጫኝ አውሮፕላኖችን ለመግዛት ከቦይንግ ጋር ውል ማሰሩ ይታወሳል። በርካታ አየር መንገዶች በኮሮና ቫይረስ ምክንያት ለኪሳራ ሲዳረጉ፣ የኢትዮጵያ አየር መንገድ ግን ቫይረሱ ያሳደረውን ጫና በመቋቋም የኮቪድ-19 ክትባቶችን በዓለም ዙሪያ በተለይም በአፍሪካ ውስጥ በማጓጓዝ ቁልፍ ሚና መጫወቱ ይነገራል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደ ምንመለከታቸው ርዕሰ ጉዳዮች እናልፋለን። መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትሩ አስተባበሉ። መንግስት ከሰሞኑ እየወሰደ ባለው እርምጃ ግለሰቦችን በመሰወርና በማፈን የሰብአዊ መብት ጥሰት እየፈጸመ ነው በሚል እየቀረበበት ያለውን ክስ መንግስት ማንንም አላፈነም፣ መሰረተ ቢስ ውንጀላ ነው ሲሉ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስተባብለዋል። ሚኒስትሩ አክለውም ህወሓት አሳሳች መረጃዎችን በማሰራጨት ጠቅላይ ሚኒስትሩንና መንግስታቸውን ከህዝቡ ለመነጣጠል እየሰራ ነው ብለዋል። ኃይለማርያም ተገኝ ተጨማሪ አለው። መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትር አስተባበሉ። መንግስት ከሰሞኑ የህግ ማስከበር ባለው ዘመቻ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ የጦር መሪዎችንና የፖለቲካ ፓርቲ አባላት ላይ የእስርና የአፈና እርምጃ እየወሰደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ጨምሮ በርካታ የመብት ተሟጋቾችና የፖለቲካ ፓርቲዎች ሲገልጹ ቆይተዋል። መንግስት በዚህ እርምጃው ግለሰቦችን በመሰወር ና በማፈን የሰብአዊ መብቶች ጥሰት እየፈጸመ መሆኑ ቢገለጽም የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት ማንንም አላፈነም ሲሉ ውንጀላውን አስተባብለዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ በአዲስ አበባ ከቤት በወጡበት ለቀናት ያሉበት ሳይታወቅ መቆየታቸው ከተገለጸ በኋላ በጸጥታ ኃይሎች ታፍነው ወደ ባህር ዳር መወሰዳቸውና ፍርድ ቤት መቅረባቸውን መናገራቸው ይታወሳል። ከፋና ቴሌቪዥን ጋር ቆይታ ያደረጉት
ኮሚኒኬሽን ሚኒስትሩ መንግስት እየተከተለ ያለው አካሄድ የተለያዩ ማህበረሰቦችን መብትና ጥቅም ለማስከበር የሚንቀሳቀሱ ኃይሎችን በህግ ማስከበር ሽፋን ማዳከም ነው በሚል ለቀረበላቸው ጥያቄ በሰጡት ምላሽ መሰረተ ቢስ ክስ ነው ሲሉ ተደምጠዋል። በጋዜጠኞች ላይ እየተፈጸመ ያለውን እስር በተመለከተ በሰጡት ምላሽ አብዛኞቹ በጋዜጠኞችና በማህበረሰብ አንቂዎች ስም የሚንቀሳቀሱ ፖለቲከኞችን አቻሉት ሚኒስትሩ ለእስር የተዳረጉት ጋዜጠኞች መንግስትን በመተቸታቸው የታሰሩ አይደሉም ሲሉ አስተባብለዋል። በተለይ በአማራ ክልል የፋኖ ታጣቂዎችን ትጥቅ ለማስፈታት ዘመቻ የተካሄደ ነው የሚል ክስ እየቀረበ ሲሆን ከሰሞኑ በሰሜን ወሎ ወልዲያ እንዲሁም በምዕራብና በምስራቅ ጎጃም መርአዊና ሞጣ ከተሞች በርካታ ወጣቶች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መግለጹ ይታወሳል። በክልሉ መንግስት የህወሓትን ወረራ ለመመከት ጥሪ አድርጎላቸው ከነበሩ ኃይሎች ውስጥ ገሚሱ ወደ መንግስት መዋቅር እንዲገባ ተደርጓል፣ የተቀረውም ወደ መደበኛ ስራው እንዲመለስ ተደርጓል ያሉት ሚኒስትሩ የሚበተንና የተለየ ጥቃት የሚደረግበት ኃይል የለም ብለዋል። ጠቅላይ ሚኒስትሩ ከህወሓት ሰዎች ጋር በናይጄሪያ ተገናኝተው ተነጋግረዋል በሚል ሲሰራጩ የነበሩ ዘገባዎች ጠቅላይ ሚኒስትሩ በህዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግና ህዝብና መንግስትን ለመከፋፈል የሚደረግ ሴራ ነው ብለዋል። የኦሊሴጉን ኦባሳንጆን ወደ ኢትዮጵያ መምጣት ከዚህ ቀደም ጠቅላይ ሚኒስትሩ ከህወሓት መሪ ጋር ተገናኝተው ተወያዩ በሚል ከተሰራጨውና ከሰሞኑ ከህወሓት ሰዎች ጋር በናይጄሪያ ተገናኝተዋል በሚል ቡድኑ ራሱ ሲያሰራጭ ከነበረው አጀንዳ ጋር እያገናኘ ህዝብና መንግስትን ለመነጣጠል እየሰራ ነው ሲሉም ወንጅለዋል። ህወሓት በትግራይ ተፈጽመዋል ያለውን ከበባ ለመስበር የመጨረሻ ላለው ትግል እንዲዘጋጅ ለክልሉ ህዝብ ጥሪ ማስተላለፉ የሚታወስ ሲሆን በተለይ የክረምቱን መምጣት ተከትሎ ቡድኑ ዳግም ጦርነት ሊከፍት እንደሚችል እየተነገረም ይገኛል። ህወሓት የሚጎሰመው ግጭት መቼም ቢመጣ በመጣበት ይመለሳል ያሉት ሚኒስትሩ መንግስት ለዚህ በቂ ዝግጁነትና አቅም እንዲሁም ብቁ አመራር አለው ሲሉ ተናግረዋል። የኮሚኒኬሽን ሚኒስትሩ አክሎም መንግስት የትኛውም አይነት ግጭት በኃይልና በጦርነት ይፈታል ብሎ አያምንም ያሉ ሲሆን የሁሉም ግጭቶች መቋጫቸው ድርድር ነው ሲሉም ተደምጠዋል። ሚኒስትሩ በቃለ ምልልሳቸው መንግስት ኢትዮጵያን ከሚያፈርሱና ጽንፈኝነትና አክራሪነት እንዲጎላ በማድረግ አንድነት እንዳይኖር ከሚያደርጉ አካላት ጋር አይደራደርም ነው ያሉት። ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ